እና ክብራት ተመልካቾቻችን እንደምናችሁ ይሄ የኢቲቪ ወቅታዊ ፕሮግራም ነው በዛሬው የኢቲቪ ወቅታዊ ፕሮግራም እናቀርብላችሁ ሰሞኑን የአምኒስቲ ኢንተርናሽናል ኢትዮጵያ ላይ ያወጣቸውን የይቅርታ ምንበለው ወይም ሌሎች ተዛማጅ ጉዳዮች ምን ይመስላሉ ከወራት በፊት አምኒስቲ ኢንተርናሽናል በኢትዮጵያ በተለይም በኦሮሚያና በአማራ ክልሎች የሰብአዊ መብት ጥሰት ተፈጽሟል ብሎ ለዓለም ማህበረሰብ ማሳወቁ ይታወሳል እነዛኞቹ ጥናቶቹና የጥናቶቹ ግኝቶች ምን ያክል በህግ የተደገፉ ናቸው? ሙያውስ የሚፈቅድለትን እስተከትሎ ይሄን ስራ ሰርቶት ነበር ወይ? ከቀናት በፊት ደግሞ አምኒስቲ ኢንተርናሽናል በኢትዮጵያ ሰብአዊ መብት ጥሰት ተፈጽሟል ተብሎ የወጣው መረጃ ስተት እንደነበረበት በድረገጹ ወይም ደግሞ በማህበራዊ ትስስር ገጹ መለጠፉ ይታወሳል። በዚህ ዙሪያ እንግዳ ጋብዘናል። እንግዳችን በአሜሪካን ሀገር በካሊፎርኒያ ስቴት የሰብአዊ መብት ተመራማሪና ዓለም አቀፍ የ political science ግንኙነት ተመራማሪ ናቸው ፕሮፌሰር አለማየሁ ገብረማርያምን ጋብዘናል በያላችሁበት ሆናችሁ ፕሮግራሙን እንድትከታተሉን ጋብዛለን ፕሮፌሰር አለማየሁ ገብረማርያም ሐሳቦትን ሊያካፍሉን ፈቃደኛ ስለሆኑ በቅድሚያ አመሰግናለሁ እርሶ የሰብአዊ መብት ተመራማሪ የፖለቲካል ሳይንስ እና ዓለም አቀፍ ግንኙነት ተመራማሪም ነውትና የአምኒስቲ ኢንተርናሽናል በርካታ አስርት ዓመታትን ያስቆጠረ ተቋም ነው ስራውን እንዴት ይገመግሙታል ይህ ተቋም በርሶ እይታ ምንድነው አሁን እንግዲህ አመሰግናለሁ አቶ ግዛቸው ኢትዮጵያን ቴሌቪዥንም ስለጋበዛችሁኝ አመሰግናለሁ እዚህ ላይ መጨመር ፈልገው ማስተዋወቂያው ላይ የህግ ተበቃም ነው ምናልባት ለ30 አመትም በአሜሪካን ሀገር ውስጥ በህግ ሙያ ላይ ሰርቻለሁ ምክንያቱም ያ ስራ ደግሞ ካሁን ከመነጋገረው ነገር ጋራ የተያዘ ነው ለማለት ያህል ነው እንግዲህ እዚህ ላይ ነገሩን ጠለቅ አድርገን እንመልከተው አምነስቲ ኢንተርናሽናል ይቅርታ ጠየቀ የሚለው ነገር አንዳንዴ ገባ ብሎ መመርመር ያስፈልጋል ምክንያቱም ምንድነው ያሉት ይሄኛው በሪፖርታቸው እንዳወጡት በገሃድ አውጡት የተናገሩት ነገር አለ አድበስብሰው በትዊተር ፔጃቸው ላይ ሁለት ሶስት አረፍተ ነገሮች ያስቀምጧት ናቸው ምንድነው ያሉት ያወጣነው ዘገባዎች እስካሁን ባለፉት ወራት ያወጣነው ዘገባዎች ስህተቶች ናቸው እነዚህም ስህተቶች በኢትዮጵያ ላይ መጥፎ መልክ እንዲያንጸባርቅ አድርጓል ይሄ ኔጋቲቭ ኢምፓክት ነው የሚል ቃል ነው የተጠቀሙት ሆኖም ግን ስለ ኢትዮጵያ ሰብአዊ መብት እንቆረቆራለን እንቆማለን እንሟገታለን ምናምን ይላሉ እንግዲህ አንድ ሰው ይቅርታ ሲጠይቅ ጥፋቱን መረጋገጥ አለበት ብዙ ሰው ይሄን ነው ያልተገነዘበው እኔ አሁን እንዳዳመጥኩት ከሆነ አድርጓል ይቅርታ ጠየቀው የተባለ ነው እንጂ ይቅርታ የሚጠየቀው ምን ስላጠፉ ነው ነው ጥፋታቸውን አልገለጹም በደፈናው ሸፋፍ ነውት ነው ያለፉት ባለፉት ወራቶች ውስጥ እነዚህ አንዳንድ ስህተቶች አድርገናል ነው የሚሉት እንግዲህ የእውነት ይቅርታ የሚጠይቅ ሰው ይህን አጥፍቻለሁ ብሎ መናገር አለባቸው እንግዲህ ገባ ብለን ልናየው እንችላለን ያጠፉት ምንድን ነው በብዙ መንገድ ልንመለከተው እንችላለን አንደኛ ያጠፉት ምንድነው መረጃ የሌለው አሉባሌ በሆነ ተመርተው ለህዝብና ለኢትዮጵያ ህዝብ እንደዚህ አይነት ችግር አገር ውስጥ ተፈጥሯል መንግስት እንደዚህ አይነት ወንጀል እየፈጸመ ነው የሰብአዊ መብት እያገደ ነው እየነፈገ ነው ምናምን የሚለውን ነገር መናገር ያለባቸው ማስረጃው ምንድነው የሚለው ስለሱ አልተናገሩም ስለዚህ የደበቁት ነገር አለና ዝም ብለን ይሄንን ከተናገርን ሰውም ያልፈናል የሚል ነው እኔ ግን የዚህ አነቱን ነገር አልቀበለውም ምክንያቱም በብዙ ደረጃ እኔ ለምሳሌ በፈረንጅ አቆጣጠር ወይም በአውሮፓ አቆጣጠር ጁን 8 ላይ ባወጣሁት አምነስቲ ኢንተርናሽናል የሚለው አምነስቲ ኢንተርናሽናል በሚል ስለነሱ የጻፍኳቸው ጽሁፎች አሉ ተመልካቾችም almeriam.com ይባል ድረገጽ ላይ ሊያዩት ይችላሉ እዛ ላይ ያሰፈሩት ነገር በሙሉ በጣም የሚያስደንቅ ነው ከነማስረጃው ነው እዚህ ያቀረብኩት ለምሳሌ ተመለከትን እንደሆነ በአውሮፓ አቆጣጠር ከጃንዋሪ ጀምሮ እስካሁን ድረስ በየወሩ የሚያወጡት ዘገባዎች በጣም በሚያሳዝንና ሚዛናዊ ባልሆነ መንገድ የሆኖ አባሎች ላይ የዚህ አይነት ግድያ ተፈጸመ የዚህ አይነት እስር ተፈጸመ መሪዎቻቸው ታሰሩ ይፈቱልን ምናምን እያሉ ሁልጊዜ መንግስትን መወንጀልና የመንግስትን አካሎች አጥፊና ወንጀለኞች አድርገው በማቅረብ ነው እንግዲህ ይህን የምመለከተው በጽሁፌም ላይ በማስረጃ ስላስቀመጥኩት ማንም ሰው ሊመለከተው ይችላል
ምንድነው አቋማቸው? በኔ አስተያየትና ግምገማ ያልኩት ምንድነው በየወሩ መታወጡት መግለጫ ስለ ኦነግ ነውና የኦነግ ተማዋጋቾች ናችሁ ወይ የሚል ክስ ነበር ያቀረብኩባቸው። ግን ይሄ እነሱ ብቻ አይደሉም። ማን ነው ለነሱ መረጃ የሚያቀብለው ብለን ደግሞ መጠየቅ አለብን። ከጀርባቸው ሆኖ ማን ነው የሚሰሩት ነው። ስለነሱ አይናገሩም እነዚህ ሰዎች። ሁልጊዜ ሪፖርቱን አቀረብን ይሄን አደረግን ነው እንጂ የሚሉት ወደዛ ሄዶ የሚነጋገሩት ነገር። ስለዚህ ሌሎችን መጥቀስ ይቻላል። ይቅርታው ምንድነው የሚለውን እኔ አልገባኝም። ይቅርታ ጥፋታቸውን ሳይገነዘቡ ለህዝብ ይሄን ነው ያጠፋ ነው። ምክንያቱም ጥፋቱ አሁን ከታወቀ ወደፊት እንዳይደገም ይደረጋል ማለት ነው። አሁን ግን ሸፋፍ ነው ደፋፍ ነው ደባቆ ነው ያለፈውትና እኔ አልቀበለው። ከዚህ በፊትስ ይሄ ተቋም እንደዚህ ይቅርታ የጠየቀበት አጋጣሚ ነበር? የሚያቆት ነገር ካለ እርሶ ተመራማሪም ስለሆኑ ለሰባዊ መብትም ይሁን ለህግም ቅርበቱ ስላልሎት በዘርፉም ብዙ ጥናት አድርገዋልና የሚደንቅ ነገር። ብዙ ጊዜ ተሳሳተን አይሉም። ለምንድን ነው ተሳሳተን የማይሉት? ቆሞ የሚከራከራቸው ሰው ስለሌለ ነው። እኔ አሁን ለምሳሌ ገትሬጃቸዋለሁ በየሳምንቱም በየሚዲያም በሁሉም ነገር ገትሬጃ እና ማስረጃውን ደግሞ በተደገፈ መንገድ ያደረጉትን የሰሩትን ስራ በሙሉ አያይዤ አቅርቤያለሁ። ለምሳሌ በጁን 8 ላይ ያቀረብኩት ጽሁፍ ላይ ያሳየሁት ምንድን ነው? አምነስቲ ኢንተርናሽናል የተባለው ድርጅት የራሱን ሰራተኞች በምን አይነት መብት እንደሚገፍ እዛ ላይ በዝርዝር አስቀምጫለሁ። ኢትዮጵያ እየመጡ ኢትዮጵያን ህዝብ ስለ ሰብአዊ መብት የሚያስተምሩ ሰዎች የራሳቸውን ሰራተኞች ግን እንዴት አድርገው መብታቸውን እንደሚገፉና እንደሚረግጡ እዛ ላይ አስቀምጫለሁ። ስለዚህ ይሄ የሚመጻደቁት ነገርና ማስረጃው ምን እንደሆነ ቆሞ የሚማቆታቸው ስለሌለ ነው። ስለዚህ በብዙ ቦታ ክሪቲሳይዝ ይደረጋሉ፣ ይገመገማሉ፣ እንደዚህ አድርጋቸው። ግን ስር ገብቶ ውስጣቸውን አይቶ የሚሰሩትን ስራ የሚያጋልጥ ብዙ ሰው የለም። ለምሳሌ ሂውማን ራይትስ ዋች እነሱም በየቦታው ለምሳሌ በመካከለኛው ምስራቅ የሚታችሁበት ነገር አለ። ሁልጊዜ እናንተ የምታነሱት በአንድ ወገን ብቻ ያለውን ነው። በሌላ በኩል የሚደረገውን በንጹሐን ላይ የሚደረገውን ጥፋት እና ጥቃት አታቀርቡ ምናምን ይባላሉ። ግን በዛ ደረጃ ነው የሚቆመው። እነሱን ገብቶ በምን አይነት አሰራራቸው ምን አይነት እኩይ እንደሆነ የሚያሳይ ማስረጃ የለም። እኔን እስከማውቀው ድረስ እኔ ብቻ ነኝ እስካሁን በእነሱ ላይ የዚህ አይነት ግልጽ ያለና ማስረጃ የተሞላበት እና የተመረኮዘ ጽሁፍ እና ክስ ያቀረብኩባቸው። ያኔ እንዴት ሊያገኙ ቻሉ? አሁን ደግሞ እችኛዋን እንዴት ነው በጣም አሳጥረው ጥር ምጥን አድርገው የለጠፉት? በጣም ጥሩ ጥያቄ ነው። ምክንያቱም አሁን አየህ ምርመራ ጀመርክ ማለት ነው። እንግዲህ አንድ ድርጅት እንዳልኩ እነዚህ ቀላል ድርጅቶች አይደሉም። ከ1960 በአውሮፓ አቆጣጠር ጀምሮ ሲሰሩ የኖሩ ናቸው። እራሳቸውንም ያስመዘገቡትና ከፍ ከፍ አድርገው የሚያዩት ለዓለም ሰብአዊ መብት ተሟጋች ነን ይሄን አድርገናል ምናምን በማለት ጥሩ ስም አግኝተው ተሰሚነትም አግኝተው የኖሩ ድርጅቶች ናቸው። ግን ሁልጊዜ አንዳንዴ ላይላውን እየነካን ስለምናልፍ ብዙ ነገር ያመልጠናል። ሰርስረን ውስጥ ገብተን መረጃችሁን እንዴት ነው የምሰበስቡት? አሁን ያልከው በአውሮፓ ሜ 31 የወጣው ሪፖርት ላይ ነው። እዛ ላይ ያሉት ምንድን ነው? መረጃውን የሰበሰብነው ከሁለት ቦታ ነው አሉ። አንደኛ ዴስክ ሪሰርች ይባላል። ወንበራችን ላይ ቁጭ ብለን ኢንተርኔት ላይ እየመዘመዘ ማንም ሊያዩ ይችላል። ይሄ ፈጥሬ ማውራ አይደለም። ዴስክ ላይ ቁጭ ብለን በኮምፒውተር እየፈለግን ያገኘነው ነው። ሁለተኛ ደግሞ አንዳንድ ጥቂት ሰዎች ሄደን እዛ አካባቢ አነጋግረን ነው አሉ። ማንን እንዳነጋገሩ፣ ምን ጥያቄን ጠይቀዋቸው፣ ማን እንደጠየቃቸው፣ የእነሱ ጠያቂዎች ማን እንደሆኑ ስለዚህ ምንም ነገር አይናገሩ። ለምንድን ነው ይህንን የሚያደርጉት? ተጠያቂነት ስለሌለባቸው ማንም ሰው ደፍሮ አይጠይቃቸው። ማን ናችሁ? ለምሳሌ አንድ ሰው በህግም ሆነ በሌላ መንገድ ክስ ሲከፍት ወይም አንድን ሰው አጥፍተሃል ብሎ በሚወነጅልበት ጊዜ የማስረጃውን አይነት መናገር አለበት፣ ከየት እንዳመጣው። እነዚህ ሰዎች ማን ናቸው? ምናልባት እነዚህ ለእነሱ ሪሰርቸርስ የሚሏቸው ወይም ኢንፎርማንት የሚሉ የሚፈልጉትን ሰው ሄደው ለቅመው ሊያነጋግሩ ይችላሉ። ይሄ እንግዲህ ሚዛናዊ ነው ሊባል አይችልም። ይሄ እንግዲህ ሜቶዶሎጂ የሚባለው ወይም የአሰራሩ ስራ፣ የሪሰርቹ የምርመራው ስራ፣ እነዚህን ነገሮች ሁልጊዜ እንደተደባበቁ ነው። ምክንያቱም የሚጠይቃቸው ሰው የለም። ሁሉ ሰው ዘሎ የሚጨፍረውና የሚያየው ምንድን ነው? አምነስቲ ኢንተርናሽናል እንዲያለ ሂውማን ራይትስ እንዲያለ ነው። ግን
ሪፖርቱ ምን ላይ ነው የተመዘገበው? የሪፖርቱን የጻፉት ማናቸው ነው? እንግዲህ እዚህ ላይ አንድ ነገር ማስተዋወስ ያስፈልጋል። እነዚህ ወጥተው የሚናገሩት ፈረንጆች ናቸው፣ ኢትዮጵያኖች አይደሉም። በኒውዮርክ፣ በፓሪስ፣ በለንደን በየቦታው ቁጭ ብሎ ትልልቅ ፎቁስ ቁጭ ብሎ እነሱ ከዛ ይመጻደቃሉ። ይሄ ተደረገ ኢትዮጵያ እንዳላደረገችም መንግስት እንዲሰራ ምናምን ይላሉ። ግን ከመሬት ላይ ሆኖ ግን ይሄንን የሚያቀብሏቸው እነማን ናቸው? የሚያቀብሏቸው ሰዎች ምን ያህል ክሬዲቢሊቲ ወይንም ታማኝነት አላቸው? ወጥተው ደግሞ እነሱን እኮ ይሄ የመንግስት ጉዳይ አይደለም፣ መንግስት የፈለገውን ሊያደርግ ይችላል። ግን በሲቪል ሶሳይቲ ደረጃ፣ በሰብአዊ ተሟጋች ደረጃ፣ በእኔ አይነት ደረጃ እነዚህ ሰዎች ማወቅ ፈልጋሉ። ምክንያቱም እኔ የምጽፈው እኔ የምናገረው ነገር ሁሉ ግልጽ ነው። አንድም ነገር የተደበቀ የለም። ዌብሳይቴ ላይ ነው ማስቀምጠው፣ አልደብቅም። ለምንድን ነው እነሱ የሚደብቁት? ማስረጃ ሳገኝ እዚህ ጋር ታገኙታላቸው እላለሁ። ግን እነሱ እዚህ ላይ አንድ በጣም የሚያሳዝን ግንኙነት አለ ብዬ ነው የምገምተው። ምክንያቱም ለእነሱ የሚያቀብሏቸው መረጃውን የሚያቀብሏቸው በድብቅ ስማቸው ማይታወቅ፣ እንግዲህ እነሱ የሚሉት ስማቸው ከታወቀ መንግስት ያሳድዳቸዋል ምናምን የሚል ነው። ስማቸውን መናገርም ባይኖርባቸው ስራቸው፣ እውቀታቸው፣ ትምህርታቸው እነዚህ ነገሮች በጣም ያስፈልጋሉ። ምክንያቱም አንድ ሰው በጣም ከባድ የሆነና በትልቅ ችሎታ የሚጠይቅ ስራ ሪሰርች በሂውማን ራይትስ ደረጃ በሰብአዊ መብት የሚያደርግ ሰው ከሆነ ያ ሰውዬ ክህሎት መኖር አለበት። ዝም ብሎ ከመንገድ ላይ ተነስቶ ሊያደርግ አይችልም። ስለዚህ ቢያንስ ቢያንስ ማን እንደሆኑ ያንን የመግለጽ የእነሱ ግዴታ ነው። ግን እነሱን ሳያጋልጡ በኒውዮርክ በለንደን እና እንትን ቁጭ ብሎ ለእኛ ትእዛዝ ይሰጣሉ፣ እንዲህ አላደረጋችሁም፣ እንዲህ ጠፍቶ ነበር ምናምን። አሁንም በሜይ 31 ላይ ወጥቶ ይሄ ተሳሳትን ብሎ ያወጡት ሪፖርት የሚከተሉት የዚህን አይነት አሰራር ነው። ግን ጥያቄው ምንድን ነው? ለምንድን ነው የሚከተሉት ነው? እነዚህ ሰዎች ጥራት ያለው ስራ ለ60 ዓመት የኖሩ ናቸው። እንዴት የህፃን ልጅ የተማሪ እንኳ የማያደርገው? የእኔ ተማሪዎች የዚህ አይነት ሪሰርች አድርገው ዝንድ መንገደኛ አነጋግሬ ምን ጠየቅከው? አይ ጥያቄውን ልነግር አልችልም። ምን አሉ? እሱንም ልነግር አልችልም። ግን በጠቅላላው እንደዚህ ብለዋል። ይሄ ከነሱ የሚጠበቅም አይደለም፣ ግን የተለመደ አሰራር ነው በኢትዮጵያና በአፍሪካ ላይ። ምክንያቱም አፍሪካ ውስጥ እና ኢትዮጵያ ውስጥ ምሁራን የምንባል የእኛ አይነቶችም ዝም ብለን ነው የምንቀበለው፣ ክሪቲካል አይደለንም። ለምንድን ነው ብለን እነሱን ቻለንጅ አናደርግ ወይንም አናፋጥጣቸውም በጥያቄ። አሁን የተጀመረው ትግል እኔ በግሌ የማካሄደው ምንድን ነው፣ በሚያወጡት ዘገባ ላይ በሙሉ መረጃውን መገንዘብ ፈልጋለሁ፣ እሱን ደግሞ ቻለንጅ ማድረግ ፈልጋለሁ። አለዚያ እንዲህ እያሉ የሚያራምዱት የፕሮፓጋንዳ ጦርነት አገር ላይ ትልቅ ጠንቅ ይሆናል የሚል እምነት ስላለኝ። ሁለቱ ክልሎች ብቻ ደግሞ ኢትዮጵያን ይወክላሉ ወይ የሚለው የመረጃው ተአማኒነቱንም እስኪ እንየው። በሁለቱ ክልሎች ውስጥ እነሱ ሰላም እንዲኖር አይፈልጉም፣ በማስረጃ አስቀምጨዋለሁ። ምክንያቱም በአማራ ክልል፣ በኦሮሚያ ክልል እንደዚህ እንደዚህ ተደረገ ሲባል ያላቸው አጀንዳ፣ ከስር ያለው አጀንዳ ሁለቱን ክልሎች ግጭት ለማበልጸግ የሚፈልጉ ሰዎች ናቸው ብዬ ነው የምገምተው። ምክንያቱም ኢትዮጵያ የሁለት ክልሎች ቦታ ብቻ አይደለችም። ሰብአዊ መብት ደግሞ ከተፈጸመ ሁለቱ ክልሎች ብቻ ሞኖፖል የለው፣ ሁሉም ጋር ሊፈጸም ይችላል። ስለዚህ እነዚህ ሰዎች ለምንድን ነው ሁለቱ ላይ ፎከስ ያደረጉት ያተኮሩት የሚለው ጥያቄ ነው። ያተኮሩበት ምክንያት ምንድን ነው? እነሱን ይህንን የተበላሸ መረጃ የሚመግቧቸው ከዛ አካባቢ የወጡ በእኔ አስተያየት የራሳቸው አጀንዳ ያላቸው እና ከተወሰነ ቡድን ጋር ተጣምሮ የሚሰሩ ናቸው ብዬ ነው የምገምተው። ማስረጃውንም ማቅረብ ይቻላል ወደፊት። የኢትዮጵያን ገጽታንም የማጠልሸት ያሉ በጎ ነገሮችንም የማሳነስ ችግሮች ካሉ ችግሮቹንም ደግሞ በልካቸው ያለ መግለጽ አይመስልም ወይ? በህግ እንደው የፍትሐዊነትና ጉዳዩ ሚዛናዊነትንስ ምን ያክል ያሟላ ነው የሚለውን እኔ እስኪ እግረ መንገዳችን ትክክል ነው። እንግዲህ የእነሱ ድረ ገጽ ሄደ ለምሳሌ ብታይ ሚሽን ስቴትመንት የሚባለው ለምን እንደሆነ እምነታቸውን፣ ምሁሯቸውን ምናምን ስትመለከት ብዙ ነገር ነው የሚያወሩት። እኛ በፖለቲካ ያለንበትም ሚዛናዊ ነን፣ ሁለቱንም አመዛዝነን ነው፣ አዛምደን ነው፣ ገለልተኞች ነን ምናምን እያሉ ብዙ መመጻደቅ ያሳያሉ። በስራ ላይ ግን የሚያሳዩት ነገር አይደለም። ለምን? በእኔ አስተያየት እንደዚህ የሚያደርጉት እራሳቸው ይሄ ድርጅት እኔ መርምር ያገኘሁት ምንድን ነው ውስጣቸው ያሉት ይህንን የሚያንቀሳቅሱት ሰዎች መሪዎች እንበላቸው ወይም የድርጅቱ አመራሮች
radicals እንደዚህ የራሳቸውን አጀንዳ ይዘው ይሄንን ድርጅት እነዚህን ድርጅቶች እንደቀፎ እየተጠቀሙ ራሳቸውን ከመንግስት በላይ መንግስት አድርገው ለአፍሪካና ለኢትዮጵያ ለመሳሰሉት ሀገሮች እነሱ ዲክቴት ያደረጉ የሚጠቀሙበት የቀፎ ወይንም ሼል ኦርጋናይዜሽን ነው ብየ ነው ማምኑ። ለምን ብንል አሰራራቸውን ከማየት ነው። ሁልጊዜ የሚያደርጉት ነገር ይመጡና ይሄን አጥፍታቸዋል ይሄን አድርጋቸዋል ብለው ይወነጅላሉ። ግን አንድ ቀን ግን በዚህ በኩል አስተካክሉት ይሄን አይነት ትምርት እንስታችሁ ህዝብን እንደዚህ እናድርግ ጥሩ ነገር አላል የሰባዊ መብትን ባህልና አሰራር ከፍ የሚያደርግ ነገር ሲያደርጉ አይተናናቅም። አንድም ቦታ ወጣው ግን ክሪቲሳይዝ ለማድረግ ለመገሰጽ ይሄን አጥፍታቸዋል ማለት ለማለቱን ሁልጊዜ ጣት ለመቀሰር ሁልጊዜ አንደኞች ናቸው። ለምንድን ነው ይሄንን የሚያደርጉት? ይሄንን የሚያደርጉት ስራቸው ይሄ ስለሆነ ነው። የቢዝነስ ሞዴላቸው ያሰራራቸው ይሄ ነው። ለምሳሌ ኢትዮጵያው ሰላም አለ ቢባል አፍሪካው ሰላም አለ ቢባል ዲሞክራሲ እየሰራ ነው እኛ ደግሞ በሲቪል ሶሳይቲ ደረጃ ገብተን ያደረጃን አገሪቷን የበለጠ የሰባዊ መብት ባህል እንዲኖራት አሰራር እንዲኖራት እናደርጋለን ቢሉ ካፈጣጣራቸው ካሰራራቸው ጋር አይሰራም። እነሱ ራሳቸውን የሚያዩት ምንድነው በየቦታው ይሄዱ አንተ ይሄን አጥፍታል ምናምን በመወንጀልና የራሳቸውን ቆዳ ከፍ ከፍ በማድረግ የሚሰሩ ሰዎች ናቸውና ራሱ አመራሩ የነዚህ ድርጅቶች አመራር ችግር አለበት። በእኔ አስተያየት ጽንፈኞች ናቸው ነው የምለው። የራሳቸው አጀንዳ አላቸው በሶስተኛ ዓለም ውስጥ ዲስቴብላይዝ ወይንም የማይረጋጋ ነገር አድቫንስ የሚያደርጉት በስራቸው የታየ ነው። በጽሁፌም እኔ በማስረጃ ደግፌ ያቀረብኩት ነገር ነው። ስለዚህ አሁን የጠየቀውን ነገር የኢትዮጵያንስ ማጠላሸት እንለዋለን። ይሄ ነገር ለነገሩ እንደው ለማስታወስ ሪሰርች በምርመራ እንዳገኘሁት የሂማን ራይትስ ዋች የና አምነስቲ ኢንተርናሽናል የመሳሰሉት ኢትዮጵያ ላይ አትኩሮ የዚህ አይነት የፕሮፓጋንዳ ጦርነት የጀመሩት ክቡር ጠቅላይ ሚኒስትር አብይ አህመድ ኖቤል ፕራይዝ ከተሰየሙ በኋላ ነው። ከዛ በፊት ምንም አንዳንድ ፖዚቲቭ ነገር የሚጽፉ ነበር። በአንድ ተአምር ምክንያት ያ የኖቤል ፕራይዝ በቃ አሸነፉ ከተባለ በኋላ ጠምደው ያዟቸው። ምክንያቱም ኢትዮጵያ ውስጥ ሰላም ካለ አፍሪካም ሰላም ሊኖር ይችላል፣ ሰላም ካለ ደግሞ የነሱ የገቢ ምንጫቸውም ሊደርቅ ይችላል። ለምን አቃቸዋለሁ እኔ ሄደው ገንዘብ የሚለምኑት ከዶኖሮራቸው ገንዘብ ከሚሰጣቸው ሰዎች የሚለምኑት ምንድን ነው? ኢትዮጵያ ውስጥ በዚህ ሰው ተገሎ እንደዚህ ተገሎ ምናምን ሄደን ማዳን አለብን ነው። ኢትዮጵያ ሰላም አለ ይህን ከተባለ የገቢ ምንጫቸውም ሊደርቅ ይችላል ብዬ ነው ማምነው። ስለዚህ ግን የጀመሩት እዚህ ላይ በደንብ ላስተምርበት ፈልገው ምንድን ነው የኢትዮጵያን የዓለም አቀፍ ገጽታ ለማቆርና ለማቆሸሽ ታጥቀውና ሰንቀው የተደራጁ ድርጅቶች ናቸው። ካልሆነ አንድ ቀን እንኳን ስለ ኢትዮጵያ ጥሩ ነገር አይናገሩም። አንድ ቀን ግድ ያለ የመንግስቱ ይቅር ኢትዮጵያ ውስጥ ዲሞክራሲ እየተጀመረ ነው የእንትን ይያለ ነው አንድ ጥሩ ነገር እንደ አንድ ስለ ኢትዮጵያ በየጊዜው በአሜሪካን እስር ቤቶች ውስጥ እኔ ራሴ በጥብቅና ማቀው ብዙ የእስር ቤቶች ወንጀል የሚሰሩ አሉ፣ ሰቆቃዎች አሉ፣ የሚነፈጉት አሉ፣ አላግባብ የሚታሰሩ ሰዎች አሉ፣ በስር ላይ ያለ ክፉ ሁኔታ የሆኑት አሉ። ሰቆቃ ሁሉ የሚፈጸምበት እስር ቤት አለ። አንጎላ ስቴት ፕሪዝን የሚባል ለምሳሌ ሉዊዚያና ውስጥ የመሳሰሉትን። ስለዚህ አንድ ነገር ተናግረው አያውቁም። ባለፈው ዓመት ወደ 1200 ሰው ነው ፖሊስ አላግባብ የገደለው። ስለነሳ ግን አይናገሩም። ኢትዮጵያ ላይ መጥተው ግን ጣታቸውን ይቀስራሉ። የሰብአዊ መብት ጥሰቶች ሲፈጸሙ ነበር ኦሮሚያና አማራ ክልሎች ብሎ ያወጡትና ከቀናት በፊት ደግሞ አይ መረጃው ስለት ነበር ብለው የለጠፉት የሥራቸው ክሬዲቢሊቲ ተአማኒነትና ከዚህ በፊት የሰሯቸውም ይሁን ወደፊት ለሚሰሩትም ለሚጽፉትም ተአማኒ የመረጃ ምንጭ የመሆን እድላቸውን በማመናመንም ይሁን በዚህ ላይ ተጽዕኖ በመፍጠር ረገድ ያለው ሚና ይኖረዋል። ባለፉት አመታት እኔ ካለፈው ወያኔ መንግስት ጋር ለ18 አመት 14 አመት ስሟገጥ አብረንም ሰርቻለሁ ካንዳንዶቹ ጋራ የነሱንም ጽሁፎች ተጠቅሚያለሁ። ስለዚህ ይሄ የእንትን ነገር አይደለም። ግን ያለው ካምፔን ወይም ያለው ዘመቻ አሁን በዛ ላይ ነው አሁን የምናገር ያለሁት።
የውሸት ማስረጃ በሚያወጡበት ራሳቸው ካሁን በፊት እኮ ኢትዮጵያ ውስጥ እንዲያደረግም ብለው ተናግረው ያቁም ለነገሩ ያህል እኔ ጽሁፍ ያወጣው ከትላንት እሁድ ለታ ካወጣሁት 4-5 ሰዓት በኋላ ነው ይህንን ይቅርታ ብለው የጠየቁት። የኔን ጽሁፍ አይተው ነው ማለት አይደለም፣ ግን የጊዜው አጋጣሚነት በጣም ደስ ይላል ለማለት ነው። ጥያቄን ግን በፊት ለፊት ለመመለስ የእነሱ ክሬዲብሊቲ ወይም ታማኝነት ወደፊት በጣም የቀነሰ ነው ብዬ ነው ነው ግን ከአሁኑ ስህተት ይማራሉ ብዬ አላምንም። ደግሞ ይሄ ይቅርታ ያሉ ሸፍጥ ነው፣ በምንም አይነት ሊታመን አይችልም። ምክንያቱም ተያዝን ነው እንጂ ያሉት ባንያዝ ኖሮ አምልጠን ነበር ነው። እነሱ የቢዝነስ ሞዴላቸውም አሰራራቸውም ሊቀይራቸው አይችልም። አሰራራቸው እንደዚህ ነው። ጥሩ ነገር ተናግረው አንድን ሀገር ለማጎልበትና ለመደገፍ የተዘጋጁ ድርጅቶች አይደሉም። ቢሆንማ ኢትዮጵያ መጥቶ እኮ የሂውማን ራይትስ ኢንስቲትዩት ሊጀምሩ ይችላሉ። ዩኒቨርሲቲ ውስጥ እኮ ኮርስ ሊጀምሩ ይችላሉ። ኤክስፐርቶች እያመጡ እኮ ሰውን ሊያስተምሩ ይችላሉ። ስለዚህ ወደፊት ይቀየራሉ ብዬ አላስብም። ሌላ ምክንያቶች አሉ። የማይቀየሩበት ምክንያት ከተቀየሩ የገቢ ምንጫቸው ይደርቃል የሚል እምነት አለኝ፣ ቀደም አድርጌ እንደጠቀስኩት። በሌላ በኩል ደግሞ የእነሱ የሚፈልጉት የበላይነት አቋማቸው መጠበቅ ይፈልጋሉ። እነሱ ከውጭ መጥተው ወይም ኒውዮርክ፣ ለንደን እና ፓሪስ ላይ ቁጭ ብለው ከዛ ማዘዣ እያወጡ ኢትዮጵያ እንዳላደረጋችሁ ይሄን አሻሽሉ፣ ሬኮመንዴሽን ይሄ ነው ምናምን እያሉ ያችን ማዘዝ ይፈልጋሉ። ምክንያቱም እኛ እንደ ቅኝ ግዛቶች እሺ ያው ምናለን ፈረንጆቹ ብለዋል ነው የምንለው። ይሄ መለወጥ አለበት። ማን ናቸው እነሱ? ማን ነው ስልጣን የሰጣቸው? በየትኛው ህግ ነው? በየትኛው ዓለም ህግ ነው? በየትኛው ምክር ቤት ነው የተሰጣቸው ይሄ መብት? እኛን መጥተው ሌክቸር ላይ ያደርጉን። የሚያቃጥለኝ አሁን እሱ ነው። መጥተው ኦሮሚያ ውስጥ እንዲተደረገ እንደዚህና እናንተ ይህን ማድረግ አለባችሁ። ይሄ የእኛን ህልውና የሚጻረር ነው። በተለይ ደግሞ ምሁራን የምንለው ይህን እያየን ስንቀበል በጣም በጣም ነው የሚያሳዝነው። ክሬዲብሊቲ ታማኝነት ምን ያህል ነው ያልከው ጥያቄ በጣም ጥሩ ነው። እስካሁን ሲነግዱት የነበረው በአሜሪካን ኮንግረስ፣ በእንግሊዝ ፓርላማ፣ በየቦታው እየሄድን ስናወራ ተሰሚነት አለን የሚል ነበር። በአሁኑ ጊዜ ግን ምንም ተሰሚነት የላቸውም። ይህንም ላረጋግጥል ይችላሉ። በአሜሪካ ምክር ቤት ሄደ ሂውማን ራይትስ ዋች እንዲያለ ገለ ብትል ማንም የሚያዳምጥ የለም። አሁን በአሁኑ ጊዜ በጣም ሸክም ያለ ነው። ኮቪድ አለ፣ ብዙ ችግሮች አሉ። ስለዚህ ያን ተሰሚነት አለን ብለው የእነሱ ተሰሚነት ይህን ያህል ለውጥ ያመጣል ብዬ አልገምትም። በሌላ በኩል ደግሞ ተከላካይም አሁን ቡድን ስላለ እነሱ የበለጠ እየታዩ የሚመጡት የጽንፈኞች ተሟጋች በሚል አይን ነው እየታዩ ያሉት። እኔም በምሰራው ስራ እና በምቀጥለው የዛን አይነት በዛ አይነት ነው የምቀርጻቸው ማለት ነው። ይሄንን ስል ደግሞ ጥሩ ነገር ከሰሩ አልደግፋቸውም ማለት አይደለም። እኔ ሚዛናዊ እርግጥ መደግፈውን ደግፋለሁ፣ ግልጽ ነኝ። ማልደግፈውን ደግሞ አልደግፍም። ግን አንድም የምደብቀው ነገር የለም። ጽሁፌም ሆነ የምናገረው ሁሉ ነገር ግልጽ ነው። መቶ በመቶ ማንም ሰው ሊሞግተኝ ይችላል፣ የፈለጉትን ሊያደርግ ይችላል። እነሱ ግን እንደ ማሽን ከሆነ ከውስጥ የሚሰሩትን ነገር ግን መከላከል ያስፈልጋል። ባጭሩ ግን ሸፍጥ ነው። ሊማሩ ከራሳቸው ስህተት ሊማሩ አይችሉም። ምክንያቱም ስህተታቸውን አድሚት አላደረጉም፣ አልተገነዘቡም። ሸፋፍ ነው፣ ደባብቀው ለዋውሰው ነው ያለፏት። እነሱ የለጠፉት በማህበራዊ ትስስር ገጻቸው ላይ 10 መስመር ማትሞላ ናት። የጻፉት ዶሴ ደግሞ በጣም ብዙ ነው። እንደው የይቅርታቸውም ወይም ስህተት ነው የማለታቸውንም ጉዳይ እንደው ከልብ ነው ወይ የሚለውን እኔ እስኪ በህግ ቋንቋ እንግዲህ እንዳልኩ ከአንገት በላይ ነው። ከአንገት በላይ የሚሆነበት ምክንያት መረዳት አለብን። እኛም እንዲገባ ነው ያስፈልገው። ምንድነው እራሳችንም በእነሱ ቦታ ሆነን ማየት አለብን። በእነሱ ቦታ ስናይ እኛ ጥቁሮች ነን። ግልጽ አድርጌ ነው የምነግርህ። ሁልጊዜ ፈረንጅ የሚለንን መስማት አለብን። እነሱ የሚነግሩን ትክክል ነው፣ ለራሳችን ማሰብ አንችልም። እነሱ አምነስቲ ኢንተርናሽናል ስላ ቻለንጅ ማን ደፍሮ ይናገራቸዋል? እኔ እስከዛሬ ከኔ ሌላ ደፍሮ የተናገራቸው ሰው አላውቅም። የዚህ አይነት የበላይነት ስሜት ያላቸው ናቸው። ስለዚህ ሁልጊዜ እኛን ከበታች አድርገው ነው የሚያዩት። ይህንን መገንዘብ አለብን።
ቢያከብሩን ኖሮ እነዚህ ሰዎች እኮ ማሰብ ይችላሉ። ለራሳ ከራሳችን መብት ሌላ ማን ስለኛ የሚያቃል? የኛ ህዝብ ቢጎዳ ማን ነው ደስ የሚለው? የኛ ህዝብ በከንቱ ቢጨፈጨፍ ማን ነው ደስ የሚለው? አለ በያላም ነው። እነዚህ ነገሮች እኛ ምንድነው የሚባለው የተጎዳው ሰው ሳይናገር እነሱ ለኛ ተማጋቾ ነው እነሱ እኮ ተጎድቷል መንግስታቸው እንዲያደርጋቸው ምናምን የሚል ነገር ነው። እና በህግ መንገድ ስታው እንግዲህ በአሜሪካን ህግ ዲፋሜሽን ስላንደር ምናምን የሚባሉት ነገሮች አንደኛ በግዛቱ ህግ ላይ ነው የሚመሰረቱት። ግን ይሄ የሀገር ስም ማጉደፍ በሞራል ደረጃ ነው ማየት አለብን። ምክንያቱም ፍርድ ቤት ሄደን ልንከሳቸው አንችልም። ጁሪስዲክሽን ይባል ነገር አለ። እንዴት አድርገን ነው የምናያይዘው? አገርስ የጠፋ ሲባል ነው የስም ማጥፋት ብዙ ጊዜ ከግለሰብ ወይም ከድርጅት ጋር አንድ ድርጅት ወይም አንድ ግለሰብ ስም ጠፋ ተብሎ ነው የሚነሳው ማለት ነው። ግን ይሄንን ነው አንተ በስም ማጥፋት አልከው፣ እኔ ደግሞ የፕሮፓጋንዳ ጦርነት ከፍቷል የምለው ለዚህ ነው። እንደዚህ አይነት ነገሮች በሚደረጉበት ጊዜ የሀገር ስም በሚጠፋበት እንዳልከው የግለሰብ የሀገር ስም በሚጠፋበት ጊዜ ውሸት በሆነ ነገር እውነት ከሆነ እኮ ምንም ችግር የለም። እነዚህ ሰዎች ካሉ እኛ ምን ተደርበን ከነሱ ጋር ክስ እንከፍታለን። እንደዚህ አይነት ነገሮች በሚመጡበት ጊዜ መርምሮ መልስ መስጠት የነበረብን እኛ ነን፣ በተለይ በሞራን ደረጃ ያለ ነው። ይህንን ነገር የሀገራችን ስም እያጠፋችሁ ነው፣ እያጠቆራችሁ ነው፣ ጥላሸት እየቀባችሁ ነው እና አንቀበልም። ለእነሱም በጽሁፍም ሆነ በስልክም ሆነ በፔቲሽን ድራ በማናቸውም ነገር ይህንን ማድረግ ያለብን እኛ ስራ ነው። እንደዚህ አይነት ነገር ሊያደርሰኝ የቻለው የ2005 በአውሮፓ ቆጣ የነበረው ምርጫ ላይ እነዛ ሰዎች ሲጨፈጨፉ ማስረጃውም ከወጣ በኋላ ነው። ኮሚሽን ኢንኳሪ ኮሚሽን የምርመራ ኮሚሽን ተብሎ ማስረጃው እጄ ከገባ በኋላ ከዛ በኋላ ይሄ ነገር ባቻልኩት። እኔ እንግዲህ ማቀው በብዕርና በወረቀት ነው እኔ መከላከል የሚችለው እና ያኔ ይህንን ወስኜ ለዚህ አይነት ቦታ ላይ ልደርስ ይችላል። ስለዚህ ከዛ ጊዜ ጀምሮ ህይወቴን ለዚህ ነገር ያስመሰከርኩ ሰው ኢትዮጵያ ውስጥ አላግባብ ሰው ተገሎ ወይንም ሰብአዊ መብት ተጥሶ ምናምን ዝም ብዬ የምቆም ሰው አይደለም። ማናቸውም ሰው ቢያደርገው ማለት ነው። ምክንያቱም የህይወቴን ስራ ይህንን አይፈቅድኝም ማለት ነው። ስለዚህ ያለን የአእምሮ እደሳ መኖር ያለበት ምንድን ነው? ራሳችንን ከፍርሃት ማጽራት አለብን። ራሳችንን ለእውነት መቆም አለብን። ራሳችንን ሀሰት ሲናገሩ ስም ሲያጠፉ ምን ሲሉ እንደኔም ስሜታዊ መሆን አያስፈልግም። ቆሞ ግን መሟገትና መከራከር ያስፈልጋል የሚል እምነት ነው ያለኝ። የሰሞኑ የአምኒስቲ ኢንተርናሽናል ከዚህ በፊት በኢትዮጵያ ላይ አወጣ ነው የነበረው መረጃ የሳሳተ ነው ብሎ በማህበራዊ ትስስር ገጻቸው ላይ መለጠፋቸው ስህተት ነው፣ ስህተት ነበረበት፣ ተሳስተናል ማለታቸው ነው ለኢትዮጵያስ የሚሰጠው በጎ ገጽታ ግንባታ ይኖረዋል? ፕሮፌሰር፣ እንግዲህ እኔ እንደሰማሁት መንግስት በጣም ሚዛናዊ የሆነ አስተያየት ነው የተናገረው። እነዚህ ሰዎች እኛን እኮ ቀድሞ ቢያነጋግሩን ኖሮ መረጃ ከኛ ቢጠይቁ ኖሮ የተሟላና ሚዛናዊ ነገር ማቅረብ ይችሉ ነበር። ከወደፊት አብረን መስራት እንፈልጋለን፣ ከእነሱም ጋር መተባበር እንፈልጋለን ምናምን በጣም ፖዚቲቭ ወይም ጥሩ መልካም የሆነ ከአሁን በፊት ከስህተት ተምረን ወደፊት እንግፋ የሚል ነው። መንግስት የፈለገው ማለት ይችላል። ለኢትዮጵያ ሕዝብ ግን እኔ የሚመስለኝ ምክንያቱም በግሌ የማየው ማለት ነው፣ ከዛም የሚነግሩኝ ሰዎች በጣም ተቀይመዋል። ለምን ይህን የሚያክል ድርጅት ለምንድን ነው ኢትዮጵያ ላይ አትኩሮ እንደዚህ አይነት ጥላሸት የሚቀባት? ምንድን ነው ችግሩ? ምን ተደረገ? እስካሁን ድረስ የሚሰሩት ስራ እንዴት ውጤቱን አይተምኑትም? ወይም ምን ሊሆን ይችላል ብሎ አይገምቱም? እነሱ የተናገሩት ለምሳሌ አሁን ከወጣ በኋላ የተገነዘብነው ምንድን ነው ኔጋቲቭ ኢምፓክት የማይሆነው ክፉ ነገር ሊመጣ እንደሚችል አሁን ነው የተገነዘብነው አሉት። ይሄ እኮ የሀገር ጉዳይ ነው፣ የሰው እኮ ጉዳይ ነው። በእነሱ ጽሁፍና በእነሱ ሪፖርት እኮ ብዙ ሰው ሌላም ሊገደል ይችላል፣ ሌላውም ሊናደድ ይችላል፣ ብዙ ጥፋት እኮ ሊመጣ ይችላል። ይህን ማመዛዘን እንዴት ያቅታቸዋል እነዚህ ሰዎች? ስለዚህ በእኔ የምገምተው ማለት ነው ኢትዮጵያኖች ክብራቸው እንደተነካ ይሰማቸዋል ብዬ ገምታለሁ።
በሐሰት ሲከሰሱ ደስ እንደማይላቸው ይገባኛል። በተለይ ደግሞ ከውጭ ወጥቶ እንደዚያን ከባድ የሆነ ከባድ ክስና በአለም ስማቸውንም ያገራቸውንም ክብር የሚነካ ነገር ሰምተው ደስ ይላቸዋል ብዬ አልገምትም። ግን የኢትዮጵያ ህዝብ እኔ እንደማቀው ከሩቅም እንደማየው ልበል በጣም ልቡ ጥሩ ነው። ሰው ይቅርታ ካለ ይቅርታ ያደርጋል። ወደፊት በፖዚቲቭ በሆነ መንገድ አብሮ ለመስራትና ነገር ለማሻሻል የሚጥር ህዝብ ነው። ሰላማዊ ህዝብ ነው። እኔ እስከማውቀው ድረስ መጥቼም ያየሁት ሰው ከአገሪቷን በተቻለ መጠን በየቦታው ሄጄ ጎብኝቻለሁ። መንገደኛውን፣ ተማሪዎች፣ ወጣቶችን አነጋግሬያለሁ። ከውስጣቸው የሚወጣው ክፉ ነገር አልሰማሁም። በብዙ ዘዴ ጠይቄያቸዋለሁ አስተያየታቸውን። በዚህ የሚናገሩት ስለ የራሳቸው በትምህርታቸው እድል እንዲኖራቸው፣ ስራ እንዲኖራቸው፣ ወደፊት እንዲሄዱ፣ የሀገራቸውን ብልጽግና የመሳሰሉትን ነገር የሚፈልጉት እንደዚህ አይነት ሙከራ በሚያደርጉበት ጊዜ የዚህ አይነት ክፉ ነገር ሲጣልባቸው ደስ አይላቸውም እላለሁ። ግን የኢትዮጵያ ህዝብ ለብዙ እንኳን ለዚህና ለሌሎችም ይቅርታ ከጠየቁ ምህረት የሚሰጥ ህዝብ ስለሆነ ወደፊት ያያቸዋል። ግን እንዳይደገም ደግሞ ተገንዝበው በአይነ ቁራኛ ይጠብቋቸዋል የሚል እምነት አለኝ። እንደገና ግን እንደዚህ አይነት ነገር ተደግሞባቸው ዝም ይላሉ የሚል ብዙም እምነት የለኝም። እነዚህ ሰዎች ይሄ ተቋም ማለት ነው አምኒስቲ ኢንተርናሽናል ይሄን መረጃ በሚሰበስብበት ወቅት እዛው ውጭ ሀገር ያሉትም የሚቀርቧቸውንም ሰዎች ሊያገኟቸው ይችላሉ? የአሁኑን ኢትዮጵያ ያለችበት ነባራዊ ሁኔታ የማይቀበሉ የሚቃወሙ መንግስት መውረድ አለበት እንዲያርጉ መንገድ ዝጉ ይሄን አቃጥሉ እንደዚህ እርምጃ ውሰዱ እያሉ ሁሉ ጊዜ ሰላም ባላትና በለማች ሀገር ውስጥ እየኖሩ ኢትዮጵያ እንዳት ለማና በሰላም እንዳት ኖር የሚፈልጉ ወጣቱን ለጥፋትም ለጦርነትም እንደገና ለንብረት ውድመትም የሚቀሰቅሱ ሊኖሩ ይችላሉ። እነሱንም እንደምንጭም ሊጠቀሙ ይችላሉ። ሀገር ውስጥም እንደዚህ ሊኖሩ ይችላሉና ምንድነው መደረግ ያለበት ይላሉ ፕሮፌሰር? አሁን የተናገርከው ነገር በጣም ጥሩ ነው እና ላስምርበት። ምክንያቱም አምነስቲ ኢንተርናሽናል ሪፖርቱን ይኸው ከአሁን በፊት የወጣውን በተለይ ባለፉት እንዳልኩ ከአውሮፓ ጃንዋሪ 2020 ጀምሮ ያለውን በሙሉ ብትመለከት አንድም ቦታ ስለዛ ንጹሐን ተገደሉ፣ ይህንን ከፖሊስና ከደህንነቶች ሰዎች ጋር የተጋጩ ሰዎች ቤት አቃጠሉ፣ ይህን ሰው ገደሉ፣ ይህን አደረገ የሚባል አንዲት ነገር ስለነሱ ተናግረው አያውቁም። የሚናገሩት ምንድን ነው? ፖሊስ እንዲያደረገ፣ ደህንነት እንዲሰራ፣ ይህን ተኮሰ፣ እዚህ ቦታ እንዲያደረገ ምናምን፣ ውድመት አጠፋ የሚል አስተያየት ነው የሚያቀርቡት። ስለዚህ ሚዛናዊ አይደሉም እና በአንድ በኩል ብቻ ነው የምለው ነገር ይሄን ነው። ሁልጊዜ እነሱ የሚያዘነብሉት ጥሩን ነገር ሳይሆን ወደ መጥፎ ላይ ነው የሚያዘነብሉት። ምን አለ ሁለቱን በኩል ቢያቀርቡ፣ ከዚህም ጥፋት አለ፣ ከዚህም ጥፋት አለ፣ ሁለቱ ተገናኝተው አንድ ነገር ያድርጉ የሚለውን ነገር ቢያደርጉ ጥሩ ነው ብዬ ነው የምገምተው። እንዳልከው ወደፊት ሲሄዱ ግን ምንድን ነው ማድረግ አለባቸው የሚለው ነው። ለዚህ መልስ አሁን የጠቀስኩት ነገር ነው። አንደኛ አሰራራቸው ግልጽ መሆን አለበት። ግልጽ ስል ቀደም አድርጌ እንደጠቀስኩት እንዴት አድርገው ምርመራ እንደሚያካሄዱ፣ የእነሱ ሰራተኞች ማን እንደሆኑ፣ ስማቸውን ባይገለጽ አመጣጣቸው፣ ምን ያህል ከእነሱ ጋር እንደሰሩ፣ ክህሎታቸው፣ ትምህርታቸው። ምክንያቱም የሰብአዊ መብት ቀላል ነገር አይደለም። ዝም ብሎ መንደረኛው መንገድ ላይ ተልኮ እዛ አካባቢ ሄድና ሰው ተገደለ አልተገደለው የሚባል ነገር አይደለም። የራሳቸውን ቤት ማጽዳት አለባቸው። ግን ግልጽነት ያስፈልጋል። ሁለተኛ ተጠያቂነት ያስፈልጋል በሚሰሩበትና በሚያደርጉት ነገር። የኢትዮጵያ መንግስትም ሆነ የኢትዮጵያም ህዝብ ሆነ በእኔ ደግሞ ደረጃ በግል ያለን ሰዎች እንደምንጠይቃቸውና ተጠያቂነታቸውና ኃላፊነታቸው እንደምንገመግማቸው ማወቅ ይኖርባቸዋል ማለት ነው። ሶስተኛ እንግዲህ እንደተገነዘብኩት ከሆነ የኢትዮጵያ መንግስት ኦሊቭ ብራንች ይባላል የሰላም እንትን ሰጥቷቸዋል። ኑና አሳዩን፣ ካጠፋን እናስተካክላለን፣ መረጃ ከፈለጋችሁ እንሰጣለን፣ አብረን እንስራ፣ አስተምሩን
ከዚህ በኋላ ምንድነው የሚፈልገው? እኔ ሌላ መንግስት ለነገር ይችላል ከላይስ በላቲን አሜሪካ በአፍሪካ ውስጥ አውጥተው ይጨፈጭፋቸዋል እነሱ እንደዚህ ያደረጋችሁ ምናምን እንጂ እኔ አንድም መንግስት ምናልባት ተሳስቼ ሊሆን ይችላል አንድም መንግስት እስከ ማቀው ድረስ ከነሱ ይምጡና አብረን እየሰራን ካፓሲታችን ክሎታችን እየጨመርን የሀገራችን ውስጥ ያለውን የሰብአዊ መብት እያሻሻልን የህግ በላይነትን እያጠናከርን ህዝቡን እያስተማርን ወጣቱን እያጎለበትን ምናምን አብረን እንሂድ የሚል እኔ መንግስት ሰምቼ አላውቅም። ግን ይሄ ደግሞ ቀላል ነው ለመፈተን። አምነስቲ ኢንተርናሽናል ሂውማን ራይትስ ዋችም ምናምን ነገ ተነጎዳ በሚቀጥለው ወር ሄደ ኦኬ አሁን አብረን እንስራ። የሚያስፈልጋት ኢትዮጵያ ስድብና ማቅሸት ሳይሆን አሁን እኛ መተን ዩኒቨርሲቲ ውስጥ ዩኒቨርሲቲዎች ውስጥ የሂውማን ራይትስ ኢንስቲትዩት እንፈጥራለን እርዱም ቦታ ስጡን ምናምን በዚህ አይነት ከሪኩለም መፍጠር እንፈልጋለን ሰው እንዲማር ወጣቱ እንዲማር በዚህ ቦታ ላይ የሬዲዮ ፕሮግራም የቴሌቪዥን ምናምን ይወጣል እናስተምር ሰውን እንዲያቅ መብቱን እንደዚህ እንደዚህ ነገር ቢያደርጉ ጥሩ ነው ሌላም ከፈለጉ ደግሞ ለምሳሌ ተቃዋሚ መሪዎች ምናምን ታሰሩ ምናምን ይላሉ ለምን እንደታሰሩ አይናገሩም በምን ወንጀል እንደተጠረጠሩ አይናገሩም ህጉ ምን እንደሆነ አይናገሩም እንዴ እኮ የሀገሪቷንም ህግና ህልውና ሉዓላዊነትን የሚቃወም ነገር ነው ስታስበው እነሱ ከውጭ መጥተው ሰው አልታሰረም ማለት ህግ ነው የታሰረው ምናምን እኮ በሚሉበት ጊዜ ምን ማለታቸው ነው ምን ያላቃሉ እነሱ ስለ ሀገሪቱ ህግ ምን ያላቃሉ ስለ ሀገሪቱ ህገ መንግስት እቺ እነሱ ሚጠይቃቸውና ቻሌንጅ የሚያደርጋቸው ሰው ስለሌለ ላይላዋን ይነኩና ልክ ስራ እንደሰሩ አርገው ያቀርባሉ በህገ መንግስት ከሆነ ጠበቃ ቀጥረውላቸው ከውጭ ሀገር መጥተው መከራከር ይቻላል እኔም ይከላከላል ብዬ አልገምትም ግን እንደዚህ አይነት ጥሩ ጥሩ ነገር መስራት እየቻሉ በየወሩ ይወጡ ጣት መከሰር ነው ጠቅላይ ሚኒስትር አብይ አህመድ እንዲያደረጉ ይሄን ፈጠሩ ይሄን አላደረጉ ይሄናም የኢትዮጵያ ደህንነት ይሄን ሰራ ይሄን ጨፈጨፈ ምናምን ነው እስቲ አንድ ጥሩ ነገር ይስጡ አንድ ጥሩ ነገር እንዳልኩት እኔ እንግዲህ ምሁር ስለሆንኩኝ እና ጠበቃም ስለሆንኩኝ በህግ ደረጃ የሰብአዊ መብትን ህግ የሚያጎለብት በኢትዮጵያ ውስጥ አንድ ነገር ያርጉ እስቲ በዩኒቨርሲቲ ደረጃም ሆነ በሲቪል ሶሳይቲም ደረጃ አንዲት ነገር ለህዝቡ የሚጠቅም ነገር ቢያደርጉ እኔ ከነሱ ጋር ተለጥፈ ከነሱ ጋር ሰራ ነበር ከነሱ ጋር እየተማበት ጊዜን አላጠፋም ምክንያቱም ተደምሬ ከነሱ ጋር ሰራለሁ የሰብአዊ መብት ስኮነ ድረስ እኔም ህይወቴን ለዛ የመደብኩ ሰው ስለሆነ እነሱ የዚህ አይነት ስራ ቢሰሩ እኔም ከነሱ ጋር ተባብሬ ኢትዮጵያ ውስጥ የሰብአዊ መብት ባህል የሰብአዊ መብት አሰራር እንዲስፋፋ ከነሱ ጋር ሆኜ ሰራለሁ ሌሎችም አጋሮች ይጣፋሉ ብዬ አልገምትም ለምን እንደው ከያኑ አሉኮ ለምሳሌ እዚህ ላይ ልንገር የኢትዮጵያ ሂውማን ራይትስ ኮሚሽን አለ በጣም የሚደንቀኝና እንትን የሚል የኢትዮጵያ ሂውማን ራይትስ ኮሚሽንን እንኳን ሄደው አነጋግረው እንዴት ነው አላሉ እንግዲ ሆም ግሮን አገር ውስጥ የተፈጠረ የራሱ ነው ኮሚሽኑንም የሚመራው ሰው የታወቀ ሰው ነው በሰባይ መብት ብዙ ልምምድና እውቀትም ያለው ሰው ነው ሌሎችም ደግሞ በሲቪል ሶሳይቲ ደረጃ ያሉ አሉ ምን አለ እነሱን እንኳን ቢደግፋቸው ሌላው ይቀር አሁን የተናገርኩት ዩኒቨርሲቲ ምናምን ይቀርና በኮሚሽኑ ደረጃ ያሉትን እንደ ኤርኳይነቶች እነሱን በማጎልበት በማደራጀት የነሱን ስራ እንዲወስዱ ቢያደርጉ እኔ እንግዲህ ኮሎኒያል ነገር የሚለው ይሄ ነው አንደኛ እውነት ለኢትዮጵያ የሚያስቡና ስለ ኢትዮጵያ ሰብአዊ መብት የሚያስቡ ከሆኑ አገር በቀል የሰብአዊ ተማጋቾችን መፍጠር መቻል አለባቸው አለዚያ እስከመቼ ነው የምንቀጥለው በዚህ መቼ እስከዘላለም እነሱ ከላይ ሆኖ እንዲነግሩን ነው አገር ውስጥ ያለውን ማጎልበት ያስፈልጋል እነሱ ካልቻሉ ምሁራኖች ሊሰሩ ግን አሁን ለጠየቀኝ ጥያቄ ነው ወደፊት ምን እንደሆነ ማድረግ ያለብን ነው እነዚህን ተቋማቶች አገር ውስጥ ለመፍጠር አንድ አይነት መስተዋጽኦ ማድረግ አለባቸው ይሄንን ይያደርጉ አይደሉ ያንንም ቢያደርጉ ደግሞ በጣም ይመሰገናሉ ከመመስገንም በላይ
ህዝቡም ቢሆን ለነሱ ያለው ክብርና ምን አይነት ለሀገሪቱ ብልጽግና ምክንያት ሰዋዊ መብት ለብልጽግና በጣም በጣም አስፈላጊ ነገር ስለሆነ ነው ያንን ያህል መስተዋጥሮ ሊያደርጉ ይችላሉ። ግን እነሱ ሁሉ ጊዜ ተናግረው የነሱን ቃል ነው የምትጠቀመው ኔጋቲቭ ኢምፓክት አሉ። How about positive impact? ጥያቄ ሲጠይቁ የተጠቀሙት ቃል ነው ኔጋቲቭ ኢምፓክት ብሎ። How are you going to change? እንዴት አድርገው ነው ኔጋቲቭ ኢምፓክቱን ወደ ፖዚቲቭ ኢምፓክት የሚለውጡት የሚለው ነው ጥያቄ አንተ ነው በኔ ስመለከተው ማለት ነው። ለዛ ምንም ፕላን አልሰጡም። ለምን ፕላን የላቸው ፖዚቲቭ ኢምፓክት ለማድረግ? ይሄ ምንም መነጋገር የሚያስፈልገው አይደለም። የተናገርኩትን ነገር አድማጮቻችሁ ሰምተው ምክንያታዊ ካልሆን መሰረታዊ ካልሆን ምንም ችግር የለም። ግን እኔ ማምንበት ይህንን ነው፣ የሰራነው ስራ ኔጋቲቭ ኢምፓክት አድርጓል ኢትዮጵያ ውስጥ ብለዋል ትዊተሩ ላይ። አሁን በፖዚቲቭ ኢምፓክት እንዴት ነው የሚቀይሩት? እሱን ነው ማወቅ የምፈልገው። ለዚህ ነው ቀደም ብዬ ነገርኩ፣ ፖዚቲቭ ኢምፓክት ለማድረግ እነዚህ ሰዎች ምንም ፕላን የላቸውም። ካላቸው ግን የኔም አይነቱ ሌላውም ሆኖ ፖዚቲቭ ኢምፓክት ለማድረግ ሁላችንም ዝግጁ ነን። የእነሱን ሪፖርት መነሻ አድርገው አገር ውስጥ ያሉትን ሚዲያዎችም ሲያራግቡላቸው ነበረ፣ እያናፈሱት ነበር። እነሱ እስከዚህ የሚማሩት ነገር ይኖር ይሆን? የኢትዮጵያዊነቱን ጉዳይ መነሳት ስላለበት ምን ይላሉ? በጣም ጥሩ ጥያቄ ነው። ምክንያቱም እንግዲህ ፕሬስ የሚባለው ወይም የጋዜጠኛ ስራ እንደ በግ መከተል አይደለም። ሪፖርት ወጣ ተብሎ እዛ ላይ እንደ በግ እየተከተለ ባባ ማለት በጣም የሚያሳፍር ነገር ነው፣ በእኔ አስተያየት ማለት ነው። አንድ ጋዜጠኛ ከሆነ የጠየቁትን ጥያቄዎች እኔ መመለስ አለበት። እንዴት ነው ይሄ ነገር ሊወጣ የቻለው? አሰራሩን ከየት እንደመጣ የማስረጃውን አይነት እንዴት እንደተደረገ በታትኖ ካየ በኋላ አዘጋጅቶ ነው ማቅረብ ያለበት። የፕሮፌሽናሊዝም ወይም የክህሎት እንትንም ችግር ሊኖር ይችላል፣ ምክንያቱም ጆርናሊዝም ይህን ያህል አልጎለበትም። ሁለተኛ ደግሞ ሴንሴሽናሊዝም ወይም ይሄ ዝም ብሎ በቃ ስለተነፈሰ ማናፈስም በቃ ቀላል ስራ ነው እሱ። የጋዜጠኛ ስራ የጠበቃ ስራ አንድ ነው፣ ምክንያቱም ሁለቱ መመርመር አለባቸው። ፋክቱን ምን እንደሆነ አረጋግጠው ምን ብለው ለዛ መረጃ ሰብስበው ከዛ በኋላ ነው ማቅረብ የሚችሉት። ይሄ የአሰራር ጉድለት ነው፣ የኤቲካል ወይንም ምንድን ነው በሞራልም ደረጃ ያለ ጉድለት ነው። እንደዚህ አይነት መደገም የለበትም። በተለይ አሁን እነዚህ ሰዎች ተሳስተን አገሪቷ ላይ ኔጋቲቭ ኢምፓክት አምጥተናል ብለው ከተናገሩ በኋላ ወደፊት ጋዜጠኞች የሚባሉት ይህንን ነገር ተምረው፣ ምክንያቱም እነሱ በሚያራግቡበት ጊዜ የሚመጣው ምንድን ነው ያ ኔጋቲቭ ኢምፓክት 10 ጊዜ እየተጨምሮ ነው የሚመጣው። አምኒስቲ ኢንተርናሽናል ይቅርታ መጠየቁን በትዊተር ገጹ ወይም በማህበራዊ ትስስር ገጹ ለጥፏል። እነዚህ ሚዲያዎችም ትላንትና ከሱ ጋር ሲያራግቡት የነበሩት እንደው ይቅርታ አስጠይቀዋለሁ የሚለውን ነገር እንደው ሚዛናዊ ሆነን ነው ፕሮፌሰር፣ እውነት የጠየቁት ይቅርታ ምንድን ነው አይነቱ? እውነትስ ነው ወይ? የተጠቀሙት ቃላቶች ምንድን ናቸው? እነዛ ቃላቶች እውነት ነው የሚጠቁሙት ወይንስ የሸፍጥ ስራ መደባበቅና የማታለል? እሷን ከላይ ዳበስ ዳበስ አድርገን ብንሄድ ሰውን አሞኝተ ነው እናልፋለን የሚል ነገር ነው ወይ? እነዚህን ነገሮች መመርመር የጋዜጠኛ ስራ ነው። እኔ ግን የተገነዘብኩት ዝም ብለው እሱኑ ነው እንደዚህ ይቅርታ ምናምን አሉ ብለው የበለጠ የአምነስቲ ኢንተርናሽናል ሜጋፎን ሆነዋል። የእነሱ የድምፅ ማጉያ ሆኖ ተጠቅመውባቸዋል ነው ምለው። ምክንያቱም ይህን በማድረጋቸው ሎካል ጀርናሊስት አገር ውስጥ ያሉት አንዳንዶቹና ሁሉም አይደሉ አንዳንዶቹ ይህንን ሲያስተጋቡ ይህንን ሲያራግቡ የእነሱ መሳሪያ መሆናቸውን አልገባቸውም። ይሄ ግን በስልት እና በድርጅታዊ ስራ የሚሰሩት ነው። ያ ቃሏ እንዴት እንደምንሰራ ያለን የክሪቲካል ቲንኪንግ ወይንም ይህንን ነገር የማብሰልሰል ችሎታችንን ገምግመውን ስለሚያውቁን፣ አሁንም ጋዜጠኞች በዚህ ላይ የተሰማሩትን ሰዎች የምነግራቸው ምንድነው፣ ማናቸውም ጽሁፍ በተለይ አገርን የሚያጠፋና አገርን የሚያቋሽሽ ነገር በሚመጣበት ጊዜ ተጠንቅቀው ማስረጃውን ገምግመው ከዛ በኋላ እውነት ከሆነ ምንም ችግር የለም ማውጣት ነው። እውነቱ ይውጣና በደንብ ሰውም እንትን ይበል ግን ይማርበት። ግን ይሄ እንደዚህ አይነት ውሸት ነገር ተናግረው እራሳቸው ውሸቱን ያወጡት ሰዎች ውሸት እንኳን አላሉም እኮ ተሳስተናል ነው ያሉት። ይሄ ራሱ እኮ ተሳስተናል ትንሽ ማደባበስ ነው፣ ተሳስተናል ዋሽተዋል። እነዚህን ሰዎች እኔ በግሌ የማያቸው በዚህ ከቀጠሉ ማለት ነው ለኢትዮጵያ ጠላቶች ናቸው ብዬ ነው። ምክንያቱም
ቃላት ይሄ ዘገባ ምን አነጋገር እንደ ጦር ሊወጋ ይችላል። አንድ ናፖሊዮን ቦናፓርት የሚባል የፈረንሳይ ንጉሥ አንድ የተናገረው ነገር አለ። ከሺ ጦረኛ አንድ ጋዜጠኛ ይፈራል ይላል። ለምን? ያ ጋዜጠኛ የሚወጋው በጦር አይደለም፣ በጥይት በምናምን አይደለም። ያ ጋዜጠኛ የሚወጋው በቃል ነው። ያ ቃል ደግሞ የሰውን ልብና አእምሮ ሊሰብር ይችላል፣ ሊያሳስት ይችላል፣ ሊያናድድ ይችላል፣ ክፉ ነገር ላይ ሊጥል ይችላል። ስለዚህ እነዚህ ጋዜጠኞች ራሳቸውን በእጃቸው ያለውን መሳሪያ ምን አይነት ክብደት እንዳለው መገንዘብ አለባቸው። ኢትዮጵያ መንግስት ላይ ጫና እንፍጠር ብለውም ደግሞ ኢትዮጵያ ውስጥ እያሉ በኢትዮጵያ መንግስትም ደግሞ ህግ ጥላ ስር ሆነው የሚሰሩ አንዳንድ ሚዲያዎች እንደዛ በጣም በተደጋጋሚ ሲሰሩ ነበር። እንደው እንዴት ታዘቧቸው? የነፃ ፕሬስ ወይ የነፃ ሚዲያ እንደ አራተኛ መንግስት እያልን ነው። ለምሳሌ አሜሪካ ሀገር ውስጥ የምንነጋገረው ማለትም የዛን ያህል ክብደት ያለው ተቋም ነው በአንድ ሀገር ውስጥ። ከዛም ክብደት ጋር ደግሞ አብሮ የሚመጡ ኃላፊነቶች አሉ። እነዚህ ሰዎች ኃላፊነታቸውን ሳይሸከሙ ዝም ብለው ከአንድ በኩል ብቻ የሚናገሩና የሚያቀርቡ ከሆነ ችግር ነው የሚያመጣው። ምክንያቱም እኔ መንግስትን ክሪቲሳይዝ ማድረግ ወይንም መውቀስ ለእኔ ችግር የለውም። ወቀሳው ግን በጋዜጠኛም ሆነ በሌላ ማስረጃ ላይ መመስረት አለበት። እነሱ በግልም ደረጃ ሆነ በመንግስትም ጥላ ስር ሆነው የሚያደርጉትን ነገር ፕሮፌሽናሊዝም ይጠይቃል። ዝም ብሎ ማራገብና ተጽዕኖ እናመጣለን የሚባል ነገር የለም። ይሄ አንፕሮፌሽናል፣ ይህንን መገንዘብ አለባቸው። መንግስት ላይ ጫና እናመጣለን የሚለው ከፕሮፌሽኑ ጋር አብሮ የሚሄድ ነገር አይደለም፣ ለብቻው ማለት ነው። ሌላውን ትተውት እሱን ለማድረግ ግን እንዴት ነው በብዙ አይነት ጫና ሊመጣ ይችላል። እውነት እኮ በማውጣት ትልቅ ጫና ነው መንግስት ላይ የሚፈጥረው። ይሄን አድርጓል ተብሎ ለምሳሌ ስለ ሙስና እንበል፣ ሙስናን ሄደው አውጥተው በማስረጃ ለህዝብ ካቀረቡ መንግስትን በጣም ትልቅ እንትን ላይ ነው የሚጥለው፣ ጫና ላይ። ምክንያቱም ያንን ነገር ማስተካከል አለበት። ሙስናው ላይ ያደረጉት ሰዎች መያዝ አለባቸው፣ ህግ ፍርድ መቅረብ ላይ የመሳሰሉትን ነገሮች። በሰብአዊ መብት በኩልም እንደዚሁ የዛ አይነት ጫና ሊያደርጉ ይችላሉ። ግን በደቦ ተሰብስበው በጅምላ በመንጋ ዝም ብሎ ሆ እያሉ መንግስት ላይ ጫና እናመጣለን ማለት ለመንግስት ሳይሆን የእነሱን ክብር ይቀንሰዋል ብዬ ነው ማምነው። ምክንያቱም ፕሮፌሽኑ በጣም ትልቅ ቦታ ያለው ፕሮፌሽን ነው። ስለዚህ አንዳንዴ መገንዘብ ያስፈልጋል። ዲሞክራሲም የሚባለውን ነገር መብትንም የሚባለውን ነገር አመዛዝኖ መጠቀም ያስፈልጋል። ዝም ብሎ እንደ ዝም ብሎ በዚህ መቧረቅና እንደዚህ ማድረግ መጨረሻ ራስ ላይ ነው የሚያመጣው ጠንቅና ሰንግ። ምክንያቱም ዲሞክራሲ ቶለሬት ወይንም እንደሚቀበለው አይደለም የፕሬስን ሮል አሁን በኢትዮጵያ ውስጥ። ከአሁን በፊት እንግዲህ እናስበው፣ አሁን ሁለት ዓመት ነው እንደዚህ ሁሉ መቧረቅና መጫጫ የተጀመረው። ከሁለት ዓመት በፊት እኮ አንድ አፉን የሚከፍት ሰው አልነበረም እኔ እስከማውቀው ድረስ። ምክንያቱም አንዱ ቢጽፍ ወይ ምን ቢል ከመደብደብ ጀምሮ እስር ቤት ውስጥ መግባት እድሉ በጣም ከፍ ያለ ነው። ስለዚህ ዝም ብለው ነው ቁጭ ያሉት። ያኔ ለምን እንግዲህ የእውነት ፕሬስ ቢኖር ኖሮ ያኔ ያ ሁሉ ሰቆቃ የሚፈጸምበት ያ ሁሉ ምዝበራ ያ ሁሉ ኮራፕሽን ባለበት ጊዜ ቆሞ የተናገረ ለምን እንዴ? ለነፍስ የፈራለው ነበር የሚባለው። ለነፍስ መፍራት መጥፎ ነገር አይደለም፣ ግን ለሀገር ደግሞ ማሰብ ያስፈልጋል። ለአንድ ፕሮፌሽንም ማሰብ ያስፈልጋል። እና ደግሞ በትክክል ሁሉን ነገር ለመስራት እውነትን መከተል ያስፈልጋል። ዋናው ነገር ይሄ ነው። የፕሬስ የሚዲያ ዋና መርሆና መምሪያ መሆን ያለበት እውነት ነው። እውነት እስከሆነ ድረስ እውነቱን እስካቀረቡ ድረስ ምንም ችግር አይኖርም። ፕሮፌሰር አለማየሁ ገብረ ማርያም ለሰጡን ማብራሪያ በጣም አመሰግናለሁ። እኔም ስለጋበዛችሁኝ በጣም ደስ ብሎኛል። እየተከበራችሁ ተመልካቾቻችን በያላችሁበት ሆናችሁ ስትከታተሉት የነበረው አምኒስቲ ኢንተርናሽናል ከወራት በፊት በኢትዮጵያ በተለይም በኦሮሚያ እና በአማራ ክልሎች የሰብአዊ መብት ጥሰት ተፈጽሟል ብሎ ሪፖርት ማውጣቱ ይታወሳል። ከዛ በኋላ ከቀናት በፊት ደግሞ ያ የቀረበው ሪፖርት ስህተት ነበረበት፣ ያ የቀረበው ሪፖርት ደግሞ ስህተት አለው፣ ተሳስተናል ብሎ በማህበራዊ ትስስር ገጹ መለጠፉ ይታወቃል።
ሰባዊ መብት ተመራማሪና የህግ ጠበቃ የሆኑት በካሊፎርኒያ የሚኖሩ ኢትዮጵያዊ ፕሮፌሰር አለማየሁ ገብረማርያምን በመጋበዝ ያደረግነው ውይይት በዚያ በቃል። እናንተም ከኛ ጋር ስለነበራችሁ በጣም እናመሰግናለን። በሌላ ጊዜ ደግሞ በሌላ እንግዳ በሌላ ርዕስ ጉዳይ እንገናኛለን። በድጋሚ እናመሰግናችኋለን። ሰላም።